ሰላም ጤና ይስጥልኝ እንደምን ቆያችሁኝ የዩቲዩብ አድማጭ ተመልካቾቼ እኔ መዝሙረ ዳዊት እባላለሁ ከዚህ በፊት በቪዲዮ መጥቻ አላቀም እዚህኛው ቻናል ላይ ያው ከዚህ በኋላ እንደዚህ እንመለሳለን አቃለው ጠፍቻለሁ ምንም ቪዲዮ እየሰራሁላችሁ አልነበረም አሁን ግን በስነ ስርዓት ተስተካክለን ወደ መስመራችን ገብተን ቪዲዮዎችን እንሰራለን ኢንትራንስን ተፈታኞች በዚህ አመት ጉድ ላክ እያልኩኝ አብረን ጥሩ ነገሮችን እንሰራለን ብዬ አስባለሁ ለቻናል አዲስ የሆናችሁ አድማጭ ተመልካቾቼ ሰብስክራይብ አድርጋችሁ ቪዲዮን ብትጀምሩትና የላይክ ምልክቷን ነክታችሁ ብትጀምሩ ለኔ በጣም ያበረታታኛል በዛሬው ትምህርታችን ላይ ምንድነው የምናየው ሂስትሪ ቻፕተር 2 በአዲሱ ካሪኩለም ሂስትሪ 12ኛ ክፍል ቻፕተር 2 እናያለን በደንብ አድርገን ነው ብሪፍሊ የምናየው እና አዲሱ ካሪኩለም ነው ኦሬዲ አዲሱን ካሪኩለም ትምህርት ነው የምናየው እና በራሴ ወይ ነው ኖቶቹን ያወጣኋቸው ርዕሶቹን ስታያቸው አንዳንድ ጊዜ እንዳደነግጡና የበፊቱ መጽሐፍ ነው ብላችሁ እንዳትሰጉ በራሴ ወይ እንዴት አድርገው ቢረዱት ይችላሉ ብዬ በመረዳው ወይ ነው ያወጣሁትና በደንብ አድርጌ ነው ዲቴል የገባሁበት ኤቭሪቲንግ በደንብ ክሊር ነው ብቻ ሐሳብ አስተያየቶቻችሁን ኮሜንት ቦክሶቻችሁ ላይ አስቀምጡልኝ እንደተለመደው በጣም አመሰግናለሁ አሁንም ቪዲዮን ላይክ አድርጋችሁ ጀምሩት ሰብስክራይብ ያላደረጋችሁ ተመልካቾቼ በአክብሮት ጠይቃለሁ አሁንም ቪዲዮን ሰብስክራይብ አድርጉ ያወጣሁት ማቴሪያል በጣም ጠቃሚ ነውና ጀስት ኢንኬዝ የምትፈልጉት ከሆነ ኖቱን ኮሜንት ላይ አስቀምጡልኝ እኔ መልስላችኋለሁ ማለት ነው አመሰግናለሁ ቀጥታ ወደ ትምህርታችን እንገባለን ስቴይ ቱንድ እሺ በቀጥታ ወደ ትምህርታችን እንገባለን ባይ ዘ ዌይ እነዚህ ኖቶች ያወጣኋቸው ሰው በምን አይነት ወይ መረዳት ይችላል በምን አይነት ወይ አንደርስታንድ ማድረግ ይችላል ተማሪዎች በምን አይነት ወይ ሊረዱት ይችላሉ በሚለውና በማስበው መልኩ ነው በጣም አሪፍ ኖት ነው የበለጠ በደም ትረዱታላችሁ ብዬ አስባለሁ ምክንያቱም ብዙ ሰዎች ሂስትሪ የሚባለውን ትምህርት ሲያስቡት በጣም የሚሰለች ኖት ምናምን አድርገው ስለሚያስቡ ለመረዳት ብዙ ጊዜ ይከብዳቸዋልና ሰዎች ስልቹ ይሆናሉ አሁን ግን በደንብ በትኜ ነው ማስረዳችሁ እያንዳንዱ ፓርት ላይ ምን እንዳለ ምንም አይነት ነገር ሳታልፉ ነው የምታዩት ማለት እስከ ቪዲዮ መጨረሻ ድረስ በትክክል ብትከታተሉ ሙሉ ቻፕተርቱን አበቃችኋለሁ ይገባችኋል ማለት ነው ከዛ የበለጠ ደግሞ መጽሐፋችን ላይ ቴክስት ቡካችን ላይ ያለውን ሙሉን ብታነቡት አንድ ላይ ጀስት እኔ ከኔ ቪዲዮ ጋር በደንብ በቃ ሙሉ ለሙሉ መድገም የማይጠበቅባችሁ በደንብ አድርጋችሁ ሪቫይዝ ማድረግ ትችላላችሁ ማለት ነው አሴ ሪቫይዝ ኖት የኔ ኖት የምትፈልጉት ከሆነ እኔ ያወጣሁትን ኮሜንት ላይ አሳውቁኝና እኔ አስቀምጥላችኋለሁ ፋይሉን ማለት ነው እሺ ቀጥታ ወደ ትምህርታችን ስንመጣ 2.1 is about the era of legitimate trade in colonial empires አሁን አሁን ምንድነው era of legitimate trade ማለት ህጋዊ ትሬድ የመጣበት ጊዜና ስለ ኮሎኒያል ኢምፓየር የሚያወራበት ነው ማለት ነው እሺ legitimate trade ማለት ምንድነው ማለት ህጋዊ ትሬድ ማለት ነው ስለዚህ መጀመሪያ ላይ ሰዎች የባሪያ ንግድ ነበረ ሰዎች እንደ ዕቃ ይሸጡ ነበረ ባሪያ ይሸጥ ነበር ከዛ በኋላ በዛን ይሄ legitimate trade era ላይ ምን ተፈጠረ the transition from the slave trade to legitimate trade ከslave trade ወጥተው legitimate ወደ ሆነ ወይንም ህጋዊ ወደ ሆነ ንግድ ገቡ ማለት ነው transatlantic slave trade was termed as illegitimate trade የትራንስአትላንቲክ slave trade illegitimate የሚባል ትሬድ ነበር ማለት ነው ማለት ህገወጥ የነበረ ትሬድ ነው due to its focus on humans as a commodities ፎከሱ ሂዩማንን እንደ እቃዎች ስለሚያይ በጣም ሲጀመር ኢሊጂሜት የነበረ ትሬድ ነው ማለት ነው ምንም ህጋዊነት የሌለው ማለት ነው ሰዎችን እንደ እቃ ነበር ሲሸጡት እሺ abolitionist campaigns and industrial revolutions led to decline of slave trade decline እንዲያደርግ ምን አደረገው ሲባል ካምፔን ነበር ዘመቻ ነበርና ኢንዱስትሪያል ሪቮሉሽንም መጣ እነዚህ ሁለቱ ምክንያቶች በመምጣታቸው የተነሳ slave trade decline ማድረገ ማለት ነው and European colonials European colonial powers especially Britain promoted legitimate trade to replace the slave trade ከዩሮፒያን ኮሎኒያል ፓወር ውስጥ especially ብሪቴን የምትባለው ሀገር ናት legitimate trade slave tradeን እንዲተካ ያደረገችው ብሪቴን ናት ማለት ነው እሺ ከዛ በኋላ legitimate trade ላይ ያሉት ኮሞዲቲዎች ምን ነበሩ ሚሊዮን ነው ያለን in the 19th century West Africa shifted to exporting goods like gum groundnuts and palm products በ19ኛው ሴንቸሪ ዌስት አፍሪካ ጋሞችን ግራውንድነት እና ፓልሞችን ኤክስፖርት ማድረግ ጀመረች ማለት ነው ስለዚህ በዛ ታይም ላይ ፓልም ኦይል
oil became the primary export by the mid of 19th century ስለዚህ በዛ ሰዓት ላይ በ19ኛው ሴንቸሪ ላይ ፕራይመሪ ኤክስፖርት አይተማቸው የነበረው ፓልም ኦይል ነበር ማለት ነው። ፓልም ኦይልን ነበር ኤክስፖርት የሚያደርጉት። እሺ ሌጂቲሜት ትሬድ ኢምፓክቱ ምንድነው? ዌስት አፍሪካን ኢኮኖሚስ ላይ ኢምፓክቱ ምንድነው የሚለውን ነገርም እናያለን። የመጀመሪያው trade primarily benefited African rulers and wealthy merchants rather than the general population ሙሉን ፖፑሌሽን አይደለም የጠቀመው ኢኮኖሚ ማለት ነው። በዛን ጊዜ የነበረው ይሄ ሌጂቲሜት ትሬዱ ቤኔፊት ያደረገው የአፍሪካ ሩለሮች እና ሀብታም የሆኑትን ነጋዴዎች ነበር። አብዛኛውን ፖፑሌሽን አልነበረም። ኢሮፒያን ኢምፖርትስ and clothes, alcohol, firearms weakened local industries and had limited positive economic impact መያዝ ያለባችሁ ምንድነው እዚህ ጋር ኢሮፒያን ኢምፖርትስ አሉ ከኢሮፕ የሚመጡ ማለት ነው ወደ ዌስት አፍሪካ ኢምፖርት የሚደረጉ ፕሮዳክቶች ነበሩ እንደ ልብሶች አልኮል ይሄ የጦር መሳሪያ የሚባሉት ማለት ነው እነዚህ ሎካል ኢንዱስትሪዎችን አዳክሟቸው ነበርና ሊሚትድ የሆነ ፖዚቲቭ ኢኮኖሚክ ኢምፓክት ነበራቸው የተገደበ ኢኮኖሚክ ኢምፓክት ማለት ነው እሺ ኢምፖርትድ ፋየርአርምስ exacerbated negative social and economic effect in the region ኢምፖርት የሚደረጉ ፋየርአርሞች ነበሩ ከውጪ እነዛ መምጣታቸው ወይንም የጦር መሳሪያዎቹ መምጣታቸው ኔጌቲቭ የሆነ ሶሻል እና ኢኮኖሚክ ኢፌክት ነበረው ሪጂኑ ላይ ዌስት አፍሪካ ላይ እሺ ስለ ኢኮኖሚክ ፕሮግረሱ ስናወራ due to despite the shift the legitimate trade failed to improve living conditions for most ዌስት አፍሪካንስ ሀገር ውስጥ ሲኖሩ የነበሩት ከዚህ በፊት ሲኖሩ የነበሩት ስሌቭን ትሬድ ሲያደርጉ የነበሩት አብዛኞቹ ኢምፕሩቭ ማረጋጋታቸው ሊቪንግ ኮንዲሽናቸው ማለት ነው ምክንያቱም የሚጠቀሙት ከላይ ያሉት ሩለሮችና መርቻንትስ ዌልዚ መርቻንትስ ነበሩ ማለት ነው ኢንዶጂኒየስ ክራፍት ኢንዱስትሪስ ሰፈርድ ዲው ቱ ኮምፒቲሽን ፍሮም ኢሮፒያን ኢምፖርትስ ምን ተፈጠረ እዚህ ጋር የክራፍት ማቴሪያልስ ከውጭ የሚመጡ በእጅ የሚሰሩ እቃዎች ነበሩ እነሱ ሀገር ውስጥ መጣው ኢምፖርት ተደርገው መሸጥ ሲጀምሩ ኮምፒቲሽኑ በጣም በዛ ማለት ነው ከዩሮፕ ነው የመጡት እነዛ የተሻሉ ናቸው ብዙ ነገራቸው የተሻለ ነው እና ሀገር ውስጥ ያሉትን ኢንዱስትሪዎች አዳክሟቸዋል ዊክንድ አድርጓቸው ነበር ማለት ነው when you go to the second point እዚህ ጋር second point ላይ ስለ infrastructure and ideology of new imperialism የሚባል ሙቭመንት መጣ imperialism refer የሚያደርገው to the late of 19th century expansion of capitalism ይሄኛው ታይም ሪፈር የሚያደርገው የመጨረሻው 19ኛ ሴንቸሪ ላይ ነው just expansion of capitalism የተስፋፋበት ታይም ነበር ከ1870 እስከ world war the first ድረስ ማለት ነው እሺ it marked by European powers intensified efforts to control African colonies ይሄኛው ታይም imperialism የሚባለው ታይም የዩሮፒያን ፓወሮች በጣም ይሄ ተፋፋሙበት ሰዓት አፍሪካን ኮሎኒ ያደርገው ለመያዝ ወይንም አፍሪካን ተቆጣጥሮ ለመያዝ በጣም የተፋፋሙበት የተጋጋሉበት ታይም ነበር ማለት ነው ጀርመኒ and Italy joined colonial competition after unification of the early 1870s ጀርመን እና ኢታሊ ኮሎኒያል ኮምፒቲሽን ተቀላቀሉ መቼ ይሄ ዩኒፋይድ ከሆኑ በኋላ እነሱ ራሳቸው ሀገራቶቹ እያንዳንዳቸው ዩኒፋይድ ሆኖ ነበር ቻፕተሩ ላይ ተገልጿል ጀርመን እና ኢታሊ ዩኒፊኬሽናቸውን ካጠናከሩ በኋላ ኮሎኒያል ኮምፒቲሽኑን ተቀላቀሉ ማለት ነው በ1870 ዓመተ ምህረት ላይ እሺ ፋክተርስ ድራይቪንግ ኦፍ ኒው ኢምፔሪያሊዝም ከዛ በኋላ ኒው ኢምፔሪያሊዝምን እንዲመጣ ያደረገው ነገር ምንድነው የመጀመሪያው ኢኮኖሚክ ክራይሲስ ነው የኢኮኖሚ መቃወስ ማለት ነው pushes the European powers to secure raw materials and markets ኢኮኖሚክ ክራይሲስ መኖር ፋይናንሻል ክራይሲስ ነበር በ1870 ላይ እንደ ምሳሌ ነው የተጠቀሰው ይሄ የኢኮኖሚ ክራይሲስ መፈጠሩ ኢሮፒያን ፓወሮች ሮ ማቴሪያል ወይም ጥሬ ዕቃና ማርኬትን ለማግኘት ወደ አፍሪካ ኮሎናይዝ ማድረግ ነበረባቸውና አፍሪካ መመልከት ነበረባቸው ማለት ነው እሺ ሌላኛው ፋክተር ደግሞ ኢንዱስትሪያላይዜሽን ኢንክሪዝድ ዲማንድ ፎር ሮ ማቴሪያልስ ማርኬትስ ኤንድ ኢንቨስትመንት ኦፖርቹኒቲስ ተደገበ ኢንዱስትሪያላይዜሽን የሚባለው ፓርት ዲማንድ ፎር ኢንዱስትሪያላይዜሽን ሲመጣ ሮ ማቴሪያል ያስፈልገዋል ሮ ማቴሪያሉ ነው ወደ ፕሮዳክት የሚቀየረው መጀመሪያ ጥሬ ዕቃ ያስፈልገዋል ኢንዱስትሪያላይዜሽን መስፋፋቱ ራሱ ሌላኛው ፋክተር ነው ማለት ነው ሮ ማቴሪያል እንዲመጣ ያስፈልጉታል ዲማንድ አደረገው ማለት ነው ስለዚህ ኢንቨስትመንት ኦፖርቹኒቲስ እንዲኖር ምናምን ተፈለገ ስለዚህ በቃ ጀስት ኮሎናይዝ ለማድረግ ፋክተሩ ናቸው ሌላኛው ቴክኖሎጂካል አድቫንስመንት ኢን ፋየርአርምስ ሜዲሲን ናቪጌሽን ኤንድ ትራንስፖርት ኤንድ ሜድ ዲፐር ፔኔትሬሽን ኢንቱ አፍሪካ ፊዚካል ቴክኖሎጂካል አድቫንስመንት ናቸው ቴክኖሎጂያቸው በጣም የሰለጠነ ነበርና የተሻለ ጦር መሳሪያ ነበራቸው መድኃኒት ነበራቸው ናቪጌሽን
ቦታ የሚመሩበት ነበራቸው። የትራንስፖርቴሽን መንገድ ስለነበራቸው በጣም የተሻለ አፍሪካ ውስጥ ጠልቀው በደንብ እንዲገቡ አስችሏቸው ነበር ማለት ነው። እሺ ቀጣይ ላይ ስለ በርሊን ኮንፈረንስ ነው ያለን። የበርሊን ኮንፈረንስ ከ1884 እስከ 1885 from 1884 to 1885 የነበረበት ታይም ነው ማለት ነው። እሺ it was organized by Otto von Bismarck to settle disputes over African territories among European powers. ኦርጋናይዝ የተደረገው የበርሊን ኮንፈረንስ በማናው በኦቶ ቫን ቢስማርክ ምን ለማድረግ ዲስፒዩትስ አፍሪካ ቴሪቶሪ ላይ ለማድረግ በማን አማካኝነት በዩሮፒያን ፓወርስ አማካኝነት ማለት ነው። involved 13 European nations and no African countries were invited. በርሊን ኮንፈረንስ ላይ 13 የዩሮፒያን ኔሽኖች ነበሩ። ምንም አይነት የአፍሪካን ካንትሪስ ኢንቫይት አልተደረገም እዛ ጋር። እሺ የበርሊን ኮንፈረንስ አውትካሙ ምንድነው ወይንም ምን አመጣ ውጤቱ ምንድነው የሚለውን ነገር ስናይ ሪኮግኒሽን ኦፍ ኪንግ ሊዮፖልድ ኮንጎ ፍሪ ስቴት አስ ኤ ፐርሰናል ፖዚሽን ምን አደረገ? ኪንግ ሊዮፖልድ ኮንጎ ፍሪ ስቴት አስ ኤ ፐርሰናል ፖዚሽን የሚለውን ሀሳብ አንደኛ መጣ። ሁለተኛ rules established for territorial claims such as notifying other powers in article 36 ተገልጿል። ሩሎች ስታብሊሽ ተደረጉ ማለት ነው ለቴሪቶሪያል ክሌምስ ማለት ለድንበር ይገባኝነት ጥያቄ ተመሰረቱ ማለት ነው። ኤምፋሲስ ኦን ፍሪ ትሬድ ኢን ካርጎ ባዚን ኤንድ ናቪጌሽን ኦን ኒጀር ሪቨር። ሌላኛው ሶስተኛው አውትካም ምንድነው? ፍሪ ትሬድ ኤምፋሲስ ተደረገ ኮንጎ ባዚን ላይ እና ኒጀር ሪቨር ናቪጌት ተደረገ ወይንም ተገኘ ማለት ነው። ስለዚህ ይሄኛው የበርሊን ኮንፈረንስ አውትካሙ። ሌላኛው ፓርቲሽን ኦፍ አፍሪካ እናያለን። ፓርቲሽን ኦፍ አፍሪካ እሺ ፓርቲሽን ኦፍ አፍሪካ ሞቲቬትድ ባይ ኢንዱስትሪያል ኮምፒቲሽን ናሽናል ፕራይድ ኤንድ ፊር ኦፍ ሪቫል ፓወርስ ጌኒንግ ዶሚናንስ። በጣም ፍርሃት ነበራቸው። ይሄ ሪቫል ፓወርስ በጣም ተፎካካሪ ፓወሮች ነበሩ። በኢንዱስትሪያል ኮምፒቲሽን አማካኝነት ነው የመጣው ፓርቲሽን ኦፍ አፍሪካ ማለት ነው። ሜጀር ኮሎኒያል ፕሌየርስ የነበሩት በጣም ይሄ ዋናዎቹ የቀኝ ግዛትን ሲገዙ የነበሩት ብሪቴን፣ ፍራንስ፣ ጀርመኒ፣ ቤልጂየም እና ፖርቹጋል ነበሩ ማለት ነው። እሺ in 1914 85% of the world territories were under colonial rule leaving only Ethiopia and Liberia free in Africa. መያዝ ያለባችሁ ፓርት ምንድነው? እዚህ ጋር በ1914 85% የሚሆነው የዓለማችን ቴሪቶሪ በቀኝ ግዛት ተገዝቶ ነበረ ከኢትዮጵያና ከላይቤሪያ ውጭ አፍሪካ ላይ ማለት ነው። ቀኝ ግዛት ያልተገዙት ሀገሮች ኢትዮጵያና ላይቤሪያ ናቸው አፍሪካ ላይ ማለት ነው። እሺ የኒው ኢምፔሪያሊዝም ኢምፓክቶቹ ምንድናቸው ወይንም what is the impact of new imperialism የሚለውን ስናይ የመጀመሪያው European technological superiority enabled rapid conquest of African lands. የዩሮፒያን ቴክኖሎጂ በጣም ሱፔሪየር መሆንና መላቅ ራፒድ የሆነ ኮንኩዌስት አፍሪካ ላንድ ላይ እንዲኖር አደረገ ማለት ነው። ሌላኛው ኢምፓክቱ ምንድነው? የኢምፔሪያሊዝም ሚሊታራይዝድ ኮሎናይዜሽን አንደርማይንድ ኔጌቲቭ ገቨርናንስ ኤንድ ኢኮኖሚ። ሚሊታራይዝድ የነበረው ኮሎናይዜሽን ኔጌቲቭ የሆነ ገቨርናንስ እና ኢኮኖሚክስን አመጣ ማለት ነው። እሺ ሌላኛው ኢምፓክት ምንድነው? ኮሎናይዝድ ፒፕልስ ዌር ኦፍን ኮንስክሪፕትድ into European wars with no direct benefit of them. ምንም አይነት ዳይሬክት ቤኔፊት በማያገኙበት መልኩ ኮሎናይዝ የተደረጉት በቀኝ ግዛት የተገዙት ፒፕልስ ኮንስክሪፕትድ ሆኑ ማለት ነው into Europeans wars without no direct benefit። ምንም አይነት ዳይሬክት ቤኔፊት ሳይኖራቸው ምንም ጥቅም ሳይኖራቸው ማለት ነው። እሺ የኮሎኒያል ፓወር ስትራግልን እናያለን። ቀጥሎ እሺ Britain and France established larger empires due to early industrial dominance. I'm sorry. Britain እና France larger የሆነ ኢምፓየርን ገነቡ በዚህ ሰዓት ላይ በኢንዱስትሪያል ዶሚናንስ ታይም ላይ አብዛኛውን ፓርት የገነቡት ብሪቴን እና ፍራንስ ነበሩ። ከዛስ ጀርመኒ entered later but secure territories ላ ጀርመን ኢንተር ያደረገችው ወይም የተቀላቀለችው ትንሽ ቆይታ ነው but የተቆጣጠራቻቸው ቦታዎች ነበሩ እንደ ቶልጎላንድና ካሜሩን መጻፋችን እንደሚለው ቶልጎላንድና ካሜሩን ተቆጣጥራ ነበር። አይንዴን ኮሎኒያል ፓወር ስትራቴጂዎች ነው አሁን I'm sorry ቅድም ስትራግል ሳይሆን ስትራቴጂስ ናቸው። ኮሎኒያል ፓወር ስትራቴጂስ ነው የምናየው። ሌላኛው
ፕሮቴክሽናሊዝም ሪፕሌስድ ፍሪ ትሬድ ቱ ሴኩር ኮሎኒያል ማርኬትስ። ፕሮቴክሽናሊዝም የሚባል ቲዮሪ አለ፣ የመከላከል የሚባለው ማለት ነው። ፍሪ ትሬድን ሪፕሌስ አደረገ ኤንድ ቱ ሴኩር ኮሎኒያል ማርኬቶችን ሴኩር ለማድረግ ወይንም ለመጠበቅ ተደርጎ የተሰራ ነው ፕሮቴክቲዝም የሚባለው ቲዮሪ ማለት ነው። እሺ what was the negative consequences of this? እነዚህ በሙሉ ምን አይነት ኔጌቲቭ ኮንሲኩዌንሶች አመጡ ስንል colonized regions faced resource exploitation and suppression of local economics. ኮሎናይዝ የተደረጉት ሪጅኖች፣ በቅኝ ግዛት የተገዙት ሪጅኖች በጣም መበዝበዝ ደረሰባቸው ማለት ነው። የተፈጥሮ ሀብታቸው፣ ጉልበታቸው፣ የሎካል ኢኮኖሚያቸው በጣም መጎዳት ጀመረ። ሌላኛው indigenous population experienced political disempowerment and cultural disruptions. indigenous population ወይንም በሀገሩ ላይ ሲኖሩ የነበሩት indigenous population ኢምብሌኖቹ ይሄ ፖለቲካል የሆነ ዲስፓወርመንት፣ ምክንያቱም በእናንተ ቤታችሁ እንኳን መጥቶ ማንም ሰው ሲያዛችሁ ምን ያህል እንደሚከብድ ታውቃላችሁ። ቤታችሁ መጥቶ አንድ ሰው በእናንተ ሶፋ፣ በእናንተ ቲቪ፣ በእናንተ አልጋ ብቻ እናንተን እንደ ባሪያ አድርጎ በዛ ቤት ውስጥ ሲያሰራችሁ ምን ያህል ከባድ ሊሆን እንደሚችል መገመት አይከብዳችሁ። እንኳን ሀገርን የሚያክል ነገር ከሌላ ሰው ውጪ መጥቶ ከሌላ ሀገር መጥቶ ሀገራችንን እየመራ በእኛው ህዝብ እየሰራ ሲኖር ምን ያህል ከባድ እንደሚሆን አስቡት ማለት ነው። እሺ 2.2 ጋር ደርሰናል። the African resistance against colonial expansion. የአፍሪካን ሬዚስተንስ አጌንስት ኮሎኒያል ኤክስፓንሽን ነው ያለን ማለት ነው። እዚህ ጋር ኪ ፖይንቶች ነው ያለን። መጀመሪያ ኦቨርቪው ኦፍ አፍሪካን ሬዚስተንስ እንዴ መጀመሪያ አፍሪካ ሬዚስተድ ዩሮፒያን ኮሎናይዜሽን ስሩ ቦዝ ፒስፉል ኤንድ ቫዮለንት ሚንስ በፒስፉልም ቫዮለንትም ሆነ ሚንስ ዩሮፒያን ኮሎናይዜሽን አስተናግዳለች። አፍሪካ ኮሎናይዝ የተደረገችው ፓርት በፒስፉልም በቫዮለንትም መልኩ ሬዚስት ለማድረግ ሞክራለች። resistance aimed to safeguard sovereignty through outcomes varied by regions. resistance aimed ያደረገ ያው safeguard በሚያደርገው በsovereignty ነው and that's varied by region በሪጅን የተለያየ ነው ማለት ነው outcome። እሺ ምን አይነት ሜትድ ተጠቀሙ ኮሎኒያል ኤክስፓንሽንን ለማድረግ? የመጀመሪያው Europeans used fake treaties and military forces to colonize Africa. ውሸት የሆነ ውል እና በሚሊተሪ አስገድደው በኃይል አፍሪካን ኮሎናይዝ ለማድረግ ተጠቅመው ነበር ማለት ነው። ይሄኛው የመጀመሪያው ሜትድስ ኦፍ ኮሎኒያል ኤክስፓንሽን ናቸው። ሌላኛው ዩሮፒያን ሚሊተሪ ሱፔሪዮሪቲ ኢንክሉዲንግ አድቫንስድ ፋየር አርምስ ጊቭ ዘም አን ኤጅ። የዩሮፒያን ሚሊተሪ ሱፔሪዮሪቲ ይሄ በጣም የላቁ ስለነበሩ ማለት ነው አድቫንስድ የሆነ ፋየር አርም ነበራቸው። ይሄኛው ራሱ አንደኛው በጣም አድቫንቴጅ ሆኗቸዋል ማለት ነው። ሌላኛው ሜትዳቸው አፍሪካንስ were sometimes coerced into fighting against fellow Africans። እርስ በርሳችን ስንጣላ ማለት ነው እርስ በርስ ውስጥ ሀገሪቱ ላይ ያሉት እዛው እርስ በርስ በሚሳደዱበት ሰዓት ነው ክፍተት ስላገኙ ኮሎናይዝ ሊያደርጓቸው የመጡት ማለት ነው። ስለዚህ እነዚህ ሜቶዶቹ ናቸው። እሺ አሁን ደግሞ ስለ ሳሞሪ ትሪ ስለ ዋሶል ኢምፓየር እንነጋገራለን። just starting from the Samori tree. Samori Ture was Muslim military leader who established the ዋላሱ ኢምፓየር። የማንን ኢምፓየር ነው የተመሰረተው? ዋላሱ ኢምፓየር እንትኑ ሳሞሪ ቱሬ ሙስሊም ሚሊተሪ ሊደር ነበር። የሙስሊም ሚሊተሪ ሊደር ነበር ማለት ነው። the empire included parts of present day ጊኒ፣ ማሊ፣ ሲሪያ እና ኮት ዲቮርን የሚያጠቃልል ፓርት ነው። አሁን ይሄ የሳሞሪ ቱሬ ወይንም ይሄ የዋሳል ኢምፓየር የሚባለው ፓርት አሁን ላይ የፕሬዘንት ዴይ ኦፍ ጊኒ ማሊን የሚያጠቃልል ነው። እሺ ሚሊተሪ ስትራቴጂያቸው ምንድን ነበር? they built a strong well trained army and imported firearms from Freetown. ስትሮንግ የሆነ ጠንካራ የሆነ በጣም የሰለጠነ የሆነ አርሚዎች ነበራቸው ማለት ነው። እሺ ሳሞሪ ትሪ expanded his empire, controlled strategic location and repelled French attacks in the 80s. ሳሞሪ ትሪ ኤምፓየሩን በደንብ አስፋፍቷል። ስትራቴጂ ሎኬሽኖች ነበሩት እና የፍሬንችን አታክ ሪፔል አድርጓል በ1880 ዓመተ ምህረት ማለት ነው። ከፍራንስ ጋር የነበረውን ኮንፍሊክት ስናይ it resisted French expansion but faced defeat as European military sovereignty grew.
ኖ ሱፐሪቲ ግሮ የፍሬንችን ኤክስፓንሽን ሪዚስት አድርጓል ግን የዩሮፒያን ሚሊተሪ ሱፐሪቲ ግሮን ፌስድ አድርጓል ዲፊት አድርጓል እዚህ ታይም ላይ ማለት ነው። እሺ ሎስት ሂዝ ካፒታል ኢን በሳንዳጎ ኢን 1892 and eventually surrendered in 1898 ሳሞሪ ትሪ ካፒታሉን በሳንዳጎ ላይ በ1892 ላይ አጥቶ ያው ሰረንደር አደረገ በ1998 ማለት ነው። ኤክሲል ቱ ጋኖን where he died in 1900 ኦኬ ሌላኛው ፋክተርስ ቢሃይንድ አፍሪካ ሬዚስታንስ ፌሊየርስ አፍሪካ ሬዚስታንስ ፌል ሲያደርግ ምን አይነት ፋክተሮች ነበሩ? የመጀመሪያው ላክ ኦፍ ዩኒቲ ኤንድ ኦርጋናይዜሽን አሞንግ አፍሪካን ፎርስስ ዩኒቲ ህብረት አልነበረም በአፍሪካን ፎርሶች መሀል ማለት ነው። ሌላኛው ደግሞ ዩሮፒያን ሚሊተሪ ሱፐሪቲ ኢን ትሬኒንግ ቴክኖሎጂ ኤንድ ፋየርአርምስ በጣም ይሰለጠኑ ነበሩ፣ በጣም ሱፐሪየር ነበሩ፣ ቴክኖሎጂያቸው የሰለጠነ ነው፣ የጦር መሳሪያዎቻቸው የሰለጠኑ ነበሩ። ሌላኛው ዩሮፒያንስ ኤክስፕሎይትድ ዲቪዥንስ አሞንግ አፍሪካን ኮሚኒቲስ በጣም ኤክስፕሎይት አድርጓቸው ነበር። አፍሪካ ላይ ያሉትን ክፍለ ሀገሮች የተከፋፈሉትን ሀገሮች ምናምን ብቻ በጣም ኤክስፕሎይት አድርጓቸው ስለነበር የራሳቸው ቦታቸውን ይዘው ነበር ማለት ነው። እሺ ይሄኛው ኤክሰፕሽን ነው። ስለ ቪክቶሪ ኦፍ አድዋ ነው የሚያወራው። ቪክቶሪ ኦፍ አድዋ ማለት የአድዋ ድል ማለት ነው በ1896 የነበረ ነው። ይሄኛው ሌድ ባይ ኢምፔሪየር ሚኒሊክ ዘ ሰከንድ ኢትዮጵያንስ ዳይቨርሲቭሊ ዲፊትድ ዘ ኢታሊያንስ በዚህ ታይም ላይ በ1896 ኢትዮጵያውያኖች እኛ ኢትዮጵያውያን አሸንፈናቸዋል ጣሊያኖችን ማለት ነው። ኢትዮጵያ ሪትሬን ኢትስ ኢንዲፔንደንስ ሪኮግናይዝድ ባይ ኮሎኒያል ፓወርስ ኢንዲፔንደንሷን ነፃነቷን አውጃለች ማለት ነው። እሺ ቴካዊ ቃላት ልንገራችሁ። ሞስት አፍሪካ ሬዚስተንስ ፌልድ ዲዩ ቱ ፑር ኦርጋናይዜሽን ኤንድ ላክ ኦፍ ሪሶርስ አብዛኛዎቹ የአፍሪካ ሬዚስተንስ ፌል ያደረገበት ምክንያት ፑር የሆነ ኦርጋናይዜሽን እና ሪሶርስ ስለሌላቸው ነው ማለት ነው። ምንም ዩኒቲ አልነበራቸው፣ አንድነት ስላልነበራቸው። ሌላኛው the resistance demonstrated African determination to protect sovereignty despite challenges ሬዚስታንሱ ዲሞንስትሬትድ አድርጓቸው ነበር አፍሪካን ማለት ነው to determine or to indetermination of protect sovereignty despite of challenges ማለት ነው። እሺ colonialism brought profound political economic and cultural disruptions colonization ፖለቲካልም ኢኮኖሚም ካልቸራልም በጣም ነበር ዲስትራክት ሲያደርጋቸው የነበሩና በጣም ከባድ ታይም ነበር ማለት ነው። እሺ አሁን ደግሞ ስለ አፍሪካ ሬዚስተንስ ሙቭመንት እናወራለን እና በውስጡ በጣም ብዙ ሙቭመንቶች አሉ። ምን ናቸው የሚሉትን እናያለን። the first one is አሻንቲ ኢምፓየር ስለ ፎርሜሽኑ እና ኤክስፓንሽኑ እናደርግ ስለ አመሰራረቱና ኤክስፓንሽን አሰፋፉ ማለት ነው። የመጀመሪያው ኢመርጅ ያደረገው በ17ኛው ሴንቸሪ ነው። አሁን ፕሬዘንት ዴይ ኦፍ ጋና የሚባል ቦታ ላይ ማለት ነው። አሻንቲ ኢምፓየር በ17ኛው ሴንቸሪ ጋና ላይ አሁን ፕሬዘንት ዴይ ኦፍ ጋና ዩኒፋይድ ባይ ኦሴይ ቱቱ with centralized government and military under አሻንቲ ዩኒየን ዩኒፋይድ ተደረገው ወይንም አንድ ላይ ዩኒፋይድ አንድ ላይ ተደረገው በኦሴይ ቱቱ ነው እና ይሄ ሰውዬ ሴንትራላይዝድ ገቨርናንስ ነበረው እና ሚሊተሪ ኤንድ አሳንቲ ዩኒየን ነበረው ማለት ነው። ኢኮኖሚክ ፓወር ዋዝ ቤዝድ ኦን ጎልድ ኤንድ ሌዘር ኤንድ ስሌቭ ትሬድ ኢኮኖሚያቸው የወርቅ ላይ I'm sorry I said later I just want to say later ጎልድ ላይ እና ስሌቭ ትሬድ ላይ ነበር ማለት ነው። ቆይቶ ወደ ስሌቭ ትሬድ ውስጥ ገቡ። እሺ ኮሎኒያል ፓወራቸው እንዴት አድርገው ሬጂስተር የሚለውን from 1790 to 1896 the Ashanti Empire was in consistent welfare resisting British advances በ1770 እስከ 1896 ዓመተ ምህረት ከብሪቲሽ የሚመጣባቸውን አድቫንስ ሬዚስት ያደረጉ ነበር። in 1874 the British captured Kumasi but faced continued rebellion በ1874 ዓመተ ምህረት ብሪቲሾች ኩምሲን ያዙት but faced continued rebellion በጣም ከፍተኛ አመጽ አስነጻ ማለት ነው። አመጽ አስነስቶ ነበር። final defeat occurred in 1900 leading to British annexation into Gold Coast colony in 1902 የመጨረሻው ዲፊታቸው የነበረው በ1900 ላይ ብሪቲሽ መጣች ማለት ነው። ጎልድ ኮስትን ኮሎኒ ያደረገቻት ጎልድ ኮስትን ኮሎኒ ያደረገቻት መጨረሻ ላይ ማለት ነው። መጀመሪያ 1900 ላይ የነበረው ዲፊት ነበር። ከዛ ደግሞ ጎልድ ኮስትን በ1902 ሲወስዱ አሻንቲ ኢምፓየር ሙሉ ለሙሉ አበቃለት ማለት ነው።
ቀጣይ የኦርቢ ፓሻ ሪቤሊየን ኢጂፕት ላይ የራቢ ፓሻ ሪቤሊየን ኢጂፕት ላይ ነበረው ነው ማለት the first background ስናይ በአህመድ አርቢ ፓሻ ነበር የሚመራው he's an Egyptian army officer ነበር የኢጂፕሽያን አርሚ ኦፊሰር ነበር in response to foreign control and socio economic grievance ነበረው እሺ aimed to achieve social justice end foreign influence and oppose absolutism ምን ሲያደርግ ነበር ሶሻል ጀስቲስ እንዲኖር ፍትህ እንዲኖር አድርጓል ፎሬን ኢንፍሉዌንስ እንዲኖር አድርጓል ኦፖሳፖሊዝም አድርጓል ብቻ በጣም ብዙ የሰራ ሰው ነበር ማለት ነው እሺ አውትካሙ ምንድነው ሬቤሊየኑ አውትካሙ ምንድነው ወይ ማመጹ ምንድነው አውትካሙ እሺ the rebellion was suppressed in 1882 after British bombarded of Alexandria British Alexandrian ቦምባርድ ካደረገች በኋላ በ1882 ሪቤሊየኑ suppress የተደረገው ማለት ነው ኡራቢ was exiled to Ceylon but became a symbol of Egyptian nationalism በጣም የኢጂፕሽያን ናሽናሊዝም ላይ በጣም ኤክሳይል ያደረገ ሰው ነው ማለት ነው laid the foundation for modern nationalist movements in Egypt ይሄኛው ሙቭመንት የኡራቢ ፓሻ ሙቭመንት ሪቤሊየን ሞደርን የሆነ ናሽናሊስት ሙቭመንት ኢጂፕት ላይ እንዲመጣ አድርጓል ማለት ነው እሺ ሶስተኛ ላይ ስለ ማህዲስት ሙቭመንት እናወራለን ሱዳን ላይ ማህዲስት ሙቭመንት in Sudan origin ወይንም ከመነሻው ስናይ it began in 1881 under Muhammad Ahmed who proclaimed himself the Mahdi የጀመረው መቼ ነው በ1881 ዓመተ ምህረት በመሐመድ አህመድ ወይንም ራሱን ማህዲ ብሎ በሚጠራው ሰውዬ ማለት ነው ኢስላሚክ ሴቨር እሺ ሙቭመንት combined religious revivalism with anti-colonial sentiment ሙቭመንቱ ኮምባይን ያደረገው ሃይማኖታዊም ነው አንቲ ኮሎኒያልም ቅኛ እንገዛም ነገር ነው እሺ ሚሊተሪ ሰክሰሳቸው ምንድነው ባትል ይሄ አንጎሎ ኢጂፕቲያንስ የሚባለውን ባትል አሸንፈዋል ማለት ነው ጀስት የዛን ታይም ላይ they capture Khartoum in 1885 and killing ቻርልስ ጋርደን ገለው ካርቱምን ተቆጣጥሮ ነበር ማለት ነው እሺ ማህዲ died shortly after with Caliph Abdullah taking over the leadership ማህዲ ከሞተ በኋላ ካሊፍ አብዱላህ የሱን ቦታ ተክቶ ሊደርሺፑን መምራት ጀመረ እሺ የማህዲስት ዲፊታቸው መች ነው አንጎሎ ኢጂፕቲያን ፎርስ led by General Kitchener defeated the Mahdists at Omdurman in 1898 አንግሎ ኢጂፕሽያን ፎርስ የአንግሎ ኢጂፕሽያን ፎርስ ጀነራል የነበረው ኪሽነር ዲፊት አደረጋቸው ማለት ነው ማህዲስቶችን በ1898 ዓመተ ምህረት እሺ ሱዳን was occupied and governed under Anglo Egyptian condominium with Kitchener as government of general ከዛ በኋላ ያው ኦሬዲ ዲፊት ካደረጓቸው በኋላ ሱዳንን ተቆጣጥረው ወሰዷት ማለት ነው እሺ ኮሜንቴሞችን እንገራችሁ እሺ each resistance movement aimed to preserve sovereignty and cultural identity እያንዳንዱ የነበረው ሙቭመንት cultural identity እና sovereignty-ያቸውን ኪፕ ለማድረግ ነበር ማለት ነው እሺ despite initial success lack of resource disunity and superior European military power led to eventual defeats. Okay, this movement thus inspired later nationalist efforts for independence in Africa. And then we're going to see about the Maji Rebellion from 1905 to 1907. Backgrounds and causes. ምንድነው ባክግራውንዱና ኮዙን ያለ The rebellion occurred in Tanganyika, modern day of Tanzania, a German colony. ማጂ ሪቤሊየኑ ወይንም አመጹ የተነሳው ታንጋኒካ ነው የአሁኑ ታንዛኒያ የሚባለው ፓርት ላይ ማለት ነው ጀርመኖች ነበሩ ኮሎኒ ያደረጓቸው እሺ ኪ ግራቨንስ ምን አመጣ የሚለውን ስናይ መጀመሪያ ሄቪ ታክስስ imposed by German authorities ከባድ የሆነ ታክስ ተጣለባቸው በጀርመን አመራሮች ሌላኛውስ forced labor on cotton farms to export በግዴታቸው ኮተን ፋርም ኤክስፖርት እንዲያደርጉ ያደርጓቸው ነበር ማለት ነው እሺ ባክግራውንድ እና ኮዙን ይሄንን ካየን ኮርስ ኦፍ ሪቤሊየኑ ምንድነው ኮርሱ ምንድነው ስንል ኢኒሻል ስፓርክ እሺ ኢኒሻል ስፓርኩ ላይ it begins in
ማቱምቢ ሂልስ ኢን ጁላይ 1905 ኢኒሻል ስፓርክ ተፈጠረ። ይሄኛው ቢግን ያደረገው መች ነው? ማቱምቢ ሂልስ በ1905 ላይ ማለት ነው። the revolt spread rapidly across southern Tanganyika targeting foreigners እና ስዋሊ and Arab collaborators ሪቮልቱ ስፕሪድ አደረገ ራፒድሊ ማለት ነው። ወዴት? ወደ ሳውዘርን ታንጋኒካ ታርጌት ያደረገው ማን ነው? ፎሪነሮች፣ ይሄ ጀርመን ኦፊሻሎች እና ሚሽነሪዎች አሉ። ሌላኞቹ ደግሞ ስዋሊና አረብ ኮላቦሬተርስ ነበሩ ማለት ነው። እሺ ዩኒቲ ስትሩ ቢሊፍስ ስናይ ሌላኛው ኮርሱ ነው ማለት ነው ይሄኛው። ፓርቲሲፓንትስ ቢሊቭድ ኢን ዘ ፕሮቴክቲቭ ፓወር ኦፍ ማጂ ወይንም ማጂ ፓወር which was thought to turn bullets into water. ፓርቲሲፓንቶች they believe in protective power ወይንም ማጂ ዋተር ቡሌቶችን ምን ብለው ያስቡ ነበር? it turns bullet into water, ጥይትን ወደ ውሃ ይቀየራል ብለው ያምኑ ነበር። the belief united diverse ethnic group as an present phenomena in African resistance movement እና ይሄኛው belief በጣም ብዙ ዳይቨርስ የሆነ ኤትኒክ ግሩፖች እንዲኖሩ አድርጓል። እሺ what was the German response ታዲያ? ጀርመኖችስ ምን አድርገው ሪስፖንስ አደረጉ? የመጀመሪያው ሪቤሊዮኑ ቻሌንጆች አጋጥሞታል። የመጀመሪያው ቻሌንጅ ኢንተርናል ዲቪዥን ነው። ሌላኛው ደግሞ ሪኢንፎርስመንቶች ነበሩ። ኢንተርናል ዲቪዥን ኤትኒክ ኤንድ ፖለቲካል ዲፍረንስ ዊክን ዘ ዩኒቲ፣ የባህላዊና ፖለቲካል ዲፍረንስ ነበረ በመሃል ማለት ነው። እሱኛው ዩኒቲ ወይንም አንድነታቸውን በጣም አዳክሙት ነበር። እሺ ሪኢንፎርስመንቱስ ምንድነው? ሽልማቱ ማለት ነው። ጀርመንስ ብሮት ኢን ሶልጀርስ ፍሮም ሶማሊላንድ ኤንድ ኒው ጊኒ፣ ከኒው ጊኒ ካሁን ከአዲሱ ጊኒ እና ከሶማሊላንድ ጀርመኖች ብሮት አደረጉ ማለት ነው ሶልጀሮች ወይም ወታደሮችን። the Germans adopted scorched each party destroying villages, food supplies, causing widespread famine. ከዛ ምን አደረጉ? ስክሮችድ ኤርስ ፖሊሲ የሚባል ነገር ቀርጸው ቪሌጆችን ዲስትሮይ ያደረጓቸው እንዳለ የምግብ አቅርቦቶችን እንዳለ አጠፉ። በጣም ድርቅ እንዲስፋፋ አደረጉ ማለት ነው በዛን ሰዓት ላይ። እሺ አውቶካሙ ምንድነው? the rebellion ended in 1907 with the defeat of key groups including Negoni warriors. የመጨረሻው አውቶካም ሪቤሊየኑ እንዲያደረገው በ1907 ዓመተ ምህረት መቼ? ኒጎኒ ዋሪየርስ ሲሸነፉ ማለት ነው። ኮንሲኩዌንሱስ ምንድነው ወይ ምን አመጣ የሚለውን ስናይ villages and wells were destroyed leaving the population impoverished. ምንድነው? ቪሌጆችና ሀብቶች ከተሞች ቪሌጆች ከተሞችም ሲቲዎችም ሁሉም ብቻ ሀብት የሚባል በገር በአጠቃላይ በሙሉ ዲስትሮይድ ሆኖ ነበር። thousands of Africa died and famine devastated the region. በጣም ብዙ አፍሪካንስ ሞቱ። በጣም ድርቅ ተስፋፋ እዛ ሰዓት ላይ ማለት ነው በዛ ጊዜ ላይ። እሺ አውትካሙም ኮንሲኩዌንስም ኖሮት ሲግኒፊካንስም አለ። ሲግኒፊካንሱ ምንድነው? despite its failure the Maji rebellion was a symbol of broader African anti-colonial resistance. ምንድነው ሲግኒፊካንሱ? ለሁሉም አብዛኞቹ አፍሪካን ሀገሮች ሲምቦል ኦፍ አንቲ ኮሎኒያል ሬዚስታንስ መከላከል እንዳለባቸው ሲምቦል መሆን እንዳለበት ሪቤሊየን መኖር እንደነበረበት አሳይቷል ማለት ነው። ሌላኛው it highlighted the sacrifice made by Africans and inspired later nationalist movement. ሳክሪፋይስ ተከፍሏል፣ መስዋዕትነት ተከፍሏል እና ይሄኛው ሌሎች ናሽናል ሙቭመንቶች እንዲኖሩ ኢንስፓየር አደረጋቸው ሲገፋፋቸው ነበር ማለት ነው። እሺ 2.3 ላይ ስለ ኮሎኒያል አድሚኒስትሬሽን ኤንድ ኮሎኒያል ስቴትስ እናያለን። ኮሎኒያል አድሚኒስትሬሽን ኤንድ ኮሎኒያል ስቴትስ። እሺ ብሪቲሽ ኤንድ ፍሬንች ኮሎኒያል ፖሊሲስን እናያለን። the first one ማለት ነው። እሺ የብሪቲሽ ኮሎኒያል ፖሊሲ ኢንዳይሬክት ሩል ነበራቸው። ይሄንን እንዳትረሱት። የብሪቲሽ ኮሎኒያል ፖሊሲ ኢንዳይሬክት ሩል ነበራቸው። ኪ አድቮኬቱ ምንድነው? ፍሬድሪክ ሎጋርድ articulated his book the dual mandate in British tropical Africa. ፍሬድሪክ የራሱን መጽሐፍ ዱዋል ማንዴት ኢን ብሪቲሽ ትሮፒካል አፍሪካ የሚለው በ1992 ተጻፈ ማለት ነው። ሜትዳቸው እንዴት ነበረ? የፖሊሲ ኮሎኒያል ፖሊሲያቸው relied on local chiefs to administer colonies preserving pre-colonial system. ሎካል ቺፎችን
አድሚኒስተር እንዲያደርጉ አደረጉ ኮሎኒዎቹ ማለት ኮሎኒዎቹ የተቆጣጠሯቸውን ቦታዎች ምን ለማድረግ ነው? ይሄ ፕሪ ኮሎኒያል ሲስተም እንዲኖር ቀድሞ ነው ኮሎኒያል ሲስተሙን ያሰቡት። እሺ ዲቫይድ ኤንድ ሩል የሚባል ስትራቴጂም ነበራቸው። እሺ ይሄኛው ስትራቴጂ ምንድነው? ኢት ኤምፋሳይዝ ትራይባል ዲስቲንክሽን ቱ ፕሪቨንት ዩኒቲ አማንግ ዲ አፍሪካንስ። ዲቫይድ ኤንድ ሩል የሚባለው ስትራቴጂያቸው ምንድነው? ክፍፍል እንዲኖር በቃ አንድነት እንዳይኖር ዩኒቲ እንዳይኖር አፍሪካ መካከል ዩኒቲ እንዳይኖር ዲቫይድ ኤንድ ሩል የሚባል ስትራቴጂ ነበራቸው። when you go to about the education, mission schools played central role with limited direct involvement by the British government. ሚሽን ስኩሎች ተከፈቱ አፍሪካን ሀገር ላይ የሚሽን ትምህርት ቤቶች ተከፈቱ። ግን የብሪቲሽ ገቨርንመንት የነበረው ሊሚትድ የሆነ ዳይሬክት ኢንቮልቭመንት ነው። ዳይሬክትሊ አልነበረም፣ ሊሚትድ የሆነ ዳይሬክት ኢንቮልቭመንት ነበረው ማለት ነው። እሺ አውትካሙ ምንድን ነው የሚለውን ነገር ስናይ I'm sorry, chiefs become dependent on British rule, losing traditional authority. ቺፎች ዲፔንዳንት ሆኑ በማን? በብሪቲሽ ሩሎች። የቺፎቹ ማለት የከተሞቹ ቺፎች ማለት ነው። የትራዲሽናል አውቶሪቲያቸውን አጡ። የበፊት የነበራቸው የባህላዊ ስልጣናቸውን አጥቷል። እሺ ሌላኛውስ ሊሚትድ ዩኒፊኬሽን አማንግ ኮሎናይዝ ፒፕል ዲዩ ቱ ትራይባል ዲቪዥን ፈጠሩባቸው። የዘር መለያየት የጎሳ መለያየት ስለፈጠሩባቸው ሊሚትድ የሆነ ዩኒፊኬሽን ነበራቸው አፍሪካውያን ስለራሱ ማለት ነው። ስለዚህ ኮሎናይዝ ተደርገው ነበር ማለት ነው። እሺ ቀጥሎ ደግሞ የፍሬንች ኮሎኒያል ፖሊሲ እንነጋገራለን። ፍሬንች ኮሎኒያል ፖሊሲ ዳይሬክት ሩልና አሲሚሌሽን ነበራቸው። ኪ አድቮኬቱ እዚህ ጋር አልበርት ሳርት who promoted centralized control። ማን ነው ሴንትራላይዝድ ኮንትሮልን ያመጣው? አልበርት ሳርት። እሺ ሜቶዱ እንዴት ነው? enforced French language law and culture aiming to assimilate colonized peoples። ኤማቸው ምንድን ነበር? አሲሚሌት ለማድረግ ኮሎናይዝድ ፒፕሎችን ማለት ነው። እሺ full citizenship rights were granted only in Senegal። ሙሉ ለሙሉ የሲቲዝንሺፕ ራይት የነበረው ሴኔጋል ላይ ነበር ማለት ነው። ሌሎቹ ኮሎኒዎች ስትሪክት የነበረ ሪኳየርመንት ነበራቸው። እሺ በዛ ታይም ላይ ኤዱኬሽን የነበረው ምንድን ነው? በፍሬንች ኮሎኒያል ፖሊሲ ታይም ላይ ኤዱኬሽን ፕራይመሪ ስቴት ራን ስኩልስ ቶት ኤክስክሉሲቭሊ ኢን ፍሬንች። ፕራይመሪሊ በስቴት የሚመራ ትምህርት ቤት ነበረ ማለት ነው። ኤክስክሉሲቭሊ ኢን ፍሬንች ከፍሬንች ውጭ። እሺ ለስ ሪሊያንስ ኦን ሚሽን ስኩልስ ኮምፔርድ ቱ ብሪቲሽ። ከብሪቲሽ ጋር ሲነጻጸር ለስ የሆነ ሪሊያንስ ነበር ሚሽን የሚባለው ትምህርት ቤት ላይ ማለት ነው። አውትካሙ ምንድነው? የፍሬንች ኮሎኒያል ፖሊሲ ቺፍስ ዌር ለስ ሪስፔክትድ ኤንድ ሞር ታይትሊ ኮንትሮልድ። በጣም ተቆጣጥረው አጥብቀው ይዘዋቸው ነበረ እና በጣም የተናቁበት ታይም ነበር ማለት ነው። ሌላኛው ካልቸራል አይደንቲቲ ዋዝ ኦፍን ኢሮድድ በት ሬዚስታንስ ቱ አሲሚሌሽን ፐርሲስትድ ኢን ሜኒ ኤሪያስ አለ። እሺ በፖለቲካል ኢኮኖሚ ኦፍ ኮሎኒያላይዜሽን ፖለቲካል ኢኮኖሚው እንዴት ነበር ኮሎኒያሊዝም ላይ የሚለውን እናያለን። the first one is agriculture ያው የአብዛኛው ኢትዮጵያ ሕዝብ አሁንም በአግሪካልቸር ነው የሚተዳደረው። እሺ ስለ አግሪካልቸር ስናይ ኮሎኒስ served as raw material producers and markets for European goods። ለኢሮፒያን ጉዶች ኢሮፒያን ለሚያመርቱት ምርት አፍሪካ ወይንም ቀኝ የተገዙት ሀገሮች ጥሬ ዕቃ አቅራቢዎች ነበሩ። ጥሬ ዕቃ አምራቾች ነበሩ። እሺ ካሽ ክሮፖቹ ምንድን ነበሩ የሚገበያዩበት? ካካውን ያጠቃልላል፣ ቡናን፣ ጥጥ፣ ፒነትስ ወይንም ለውዝ፣ ፓልም ኦይልን ያጠቃልላል ማለት ነው። ሌላኛው አፍሪካን ፋርመርስ were forced into cash crop production to pay colonial taxes። የአፍሪካን ፋርመሮች ወይም ገበሬዎች ካሽ ክሮፕን እንዲያመርቱ ይገደዱ ነበር ኮሎኒያል ታክሶችን መክፈል ስላለባቸው ማለት ነው። ኢፌክቶቹስ ምን አመጡ ስንል ዲስፕሌስመንት ፍሮም ፉድ ክሮፕ ፋርሚንግ ቱ ሌር ቱ ፌሚን። ከፉድ ክሮፕ ፕሮዳክሽን ወደ ድርቅ ሄዱ፣ ምክንያቱም ካሽ ክሮፕ እንዲያመርቱ ስለተገደዱ ማለት ነው። ሶይል ዲፕሌሽን ዲዩ ቱ ኦቨር ዩዝ ፎር ካሽ ክሮፕስ። ለካሽ ክሮፕ በጣም መሬቱን ስለተጠቀሙት መሬቱ አፈሩ በጣም ለምነት አጣ። እሺ ኤክስፕሎይቴሽን አፍሪካን ፔዛንትስ were paid less for exports while imported goods become more expensive። ኤክስፖርት ለሚያደርጉት ፕሮዳክት በጣም ትንሽ ብር ነው የሚሰጣቸው ፔዛንቶቹ። ያው
ኢምፖርት ሲደረግን ፕሮዳክት ከውጭ ሲመጣ በጣም ውድ ነበር፣ ኤክስፔንሲቭ ነበር ማለት ነው። ሌላኛው ፖለቲካል ኢኮኖሚ የነበረው ምንድነው? ኮሎኒያሊዝም ላይ ማይኒንግ ነበር። ማይኒንግ እሺ። ኮሎኒስ ዌር ሜጀር ሶርስ ፎር ሚኒራልስ ፎር ኢሮፒያን ኢንዱስትሪስ። ኮሎኒስ ይሄ የቀኝ ግዛት የነበሩት ሀገሮች ለኢሮፒያንስ ሚኒራል የሚያቀብሉ ሀገራት ነበሩ። እሺ ሜጀር ማይኒንግ ኤሪያስ፣ አብዛኛው ሜጀር ማይኒንግ የሚባሉት ኤሪያዎች ምን ነበሩ? የመጀመሪያው ዌስት አፍሪካ ነው። ዌስት አፍሪካ ላይ ጎልድ ኢን አሻንቴ፣ ቲን ኖርዘርን ናይጄሪያ ላይ ነበር። ሴንትራል አፍሪካ ላይ ኮፐር ኢን ካታንጋ ኤንድ ዛምቢያ ኮፐር ቤልት ላይ ነበር። ሳውት አፍሪካ ላይ ጎልድ፣ ኮፐር፣ ኮል ሳውዝ ሪዮዲሻ ኤንድ ዊዘርማን። እሺ ሌላኛው ኢምፓክትስ ኦፍ ኮሎኒያሊዝም ኦን አፍሪካ። ኢምፓክቶቹ ምንድን ነበሩ አፍሪካ ላይ? ኮሎኒያሊዝም ማለት ነው። ኮሎኒያሊዝም ያመጣው ኢምፓክት ምንድን ነው? የመጀመሪያው ፖለቲካል ኢምፓክት ነው። ፖለቲካል ኢምፓክት ላይ ዲስራፕሽን ኦፍ ትራዲሽናል ገቨርናንስ ስትራክቸር። በጣም ይሄ ኮሎኒ የተደረጉት ሀገሮች ወይም በቀኝ የተገዙት ሀገሮች የራሳቸው የሆነ ገቨርናንሳቸው ስትራክቸራቸውን አጥተዋል። ትራዲሽናሊ ባህላዊ የነበረውን ገቨርናንስ ስትራክቸራቸውን አጥተዋል። ሌላኛው ኢምፖዚሽን ኦፍ ዩሮፒያን ሌጋል ኤንድ አድሚኒስትሬቲቭ ሲስተምስ፣ የዩሮፒያን አድሚኒስትሬቲቭ ሲስተምስ ነበር ሲካሄድ የነበረው። ስለዚህ በዚህ መልኩ ፖለቲካል ኢምፓክት ነበረው። ሌላኛው ሶሻል ኢምፓክት ምንድነው? ካልቸራል ኢሮዥን ዲዩ ቱ አሲሚሌሽን ፖሊሲስ። ካልቸር ተሸረሸረ። የሚወጡ ሌሎች ፖሊሲዎች ስለነበሩ ካልቸር በጣም ተሸረሸነ ማለት ነው። ትራይባል ዲቪዥን መጣ። ምክንያቱም ሬዚስተንሱን ዊክ ለማድረግ ብለው በጣም በዘር ሲከፋፍሏቸው ነበር። ኢኮኖሚክ ኢምፓክት ውስጥ ምንድነው ስንል ኤክስፕሎይቴሽን ኦፍ ሪሶርስስ ፎር ኢሮፒያን ቤኔፊት፣ ለኢሮፒያን ጥቅም ሲባል በጣም ብዝበዛ ነበር የሪሶርስ። ሌላኛው ዲክላይን ኢን ፉድ ሴኩሪቲ ዲዩ ቱ ፎከስ ኦን ካሽ ክሮፕስ። ካሽ ክሮፕስን አምርቱ እያሉ ስለሚያስጨንቋቸው ታክስ ለመክፈል ግዴታ የምግብ ክሮፖችን ትተው ካሽ ክሮፕን ሲያመርቱ ነበር። ስለዚህ ምግብ በጣም ሲያንስ ነበር ማለት ነው። ክሬሽን ኦፍ ዲፔንዳንት ኢኮኖሚስ ታይድ ቱ ኢሮፒያን ማርኬትስ። ዲፔንዳንት የሆነ ኢኮኖሚ ኢሮፒያን ማርኬት ላይ እንዲኖር ተደርጓል። እሺ ምን ትቶልን ሄደ? ኢኮኖሚክ ኢምፓክት ኮሎኒያሊዝም አፍሪካ ላይ የመጀመሪያው ኤክስፕሎይትድ ኤንድ አንደር ዴቨሎፕድ ሪላይንግ ኦን ፕራይመሪ ኮሚኒቲስ። በቃ ግዴታ እነሱ ላይ ተንተርሰን ያለ ነው ፕራይመሪ ኮሚኒቲያቸው ላይ። ሌላኛው ላኪንግ ኢንፍራስትራክቸር ዲዛይንድ ቱ ቤኔፊት ሎካል ፖፑሌሽንስ። ኢንፍራስትራክቸር የለም ጭራሽ ቤኔፊት የሚያደርግ ያውም ሎካል ፖፑሌሽንን ጭራሽ እንደዚህ አይነት ነገር አልነበረም። ስለዚህ ላክ ኦፍ ኢንፍራስትራክቸር ነው። ሌላኛው ዲፔንዳንት ኦን ኮሎኒያል ኢንዱስትሪ ኢኮኖሚክስ፣ በገዣቸው ዲፔንዳንት ኦን ኢሮፒያን ኢንዱስትሪያል ኢኮኖሚክስ አይም ሶሪ በኢሮፒያን ኢንዱስትሪያል ኢኮኖሚክስ ላይ በጣም ዲፔንዳንት ነበሩ አፍሪካንስ። እሺ the legacy of colonial exploitation continues to affect African nations, limiting economic independence and development ማለት ነው። ስለዚህ ቻፕተር 2 በዚህ ይጠቃልላል። ቻፕተር 2 በዚህ እናጠቃልላለን። ሁሉም ኖቶች የወጡት ከመጽሐፎቻችሁ ነው። ሰው በረዳት በምን ይችላል በሚለው ወይ በራሴ መልኩ ነው ያወጣኋቸው እና አሁንም ድረስ ኖቱን የምትፈልጉት ከሆነ ኮሜንት ላይ አሳውቁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስካሁን ድረስ ቪዲዮ ያያችሁት አሁንም ላይክ ካላደረጋችሁ፣ ለቻናሉም አዲስ ሆናችሁ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። በተረፈ ሼርም አድርጉላችሁ ለጓደኞቻችሁ፣ በጣም ጥቅም አለው። ጀስት ኢንትራንስ ኤግዛማችን አብረን እንሰራለን። አመሰግናለሁ። በቀጣይ ቻፕተር ውስጥ ከምንገናኝ ድረስ ሰላም ነው።